ለዩቲዩብ ቻናል እድገት መሰረት ከሆኑ ነገሮች ውስጥ አንዱ ጥራት ያለው ድምጽ ነው። ሆኖም ብዙ ሰዎች ጥራት ያለው ድምጽ ለማግኘት ውድ የሆነ ማይክ ወይም ትልቅ የሚባል የአውዲዮ ኤዲተር እንደሚያስፈልጋቸው ያስባሉ። ነገር ግን ይህ ከእውነት የራቀ ነው። ምክንያቱም ጥርት ላለ ድምጽ ሞባይላችሁ ብቻ በቂ ስለሆነ። በዚህ ቪዲዮ ላይ እንዴት ያበደ ድምጽ መቅዳት እንደምትችሉና የተለያዩ ኖይዞችንና ኢኮዎችን ማጥፋት እንደምትችሉ አሳያችኋለሁ። አሁን ወደ ቪዲዮ። እሺ፣ በቅድሚያ ድምጻችሁን ከመቅዳታችሁ በፊት ማድረግ ያለባችሁ ነገር እንመልከት። በመጀመሪያ ማድረግ ያለባችሁ ነገር በምትቀዱበት ወቅት ኢኮ እንዲሁም ጫጫታ ሊፈጥርባችሁ ከሚችል ነገር ራቁ። እንዲህ ለማድረግ የምትቀዱበትን አካባቢ አስተካክሉ። ለምሳሌ ክፍላችሁ ውስጥ ከሆነ የምትቀዱት በሩን፣ መስኮቶቹን በመዝጋት እንዲሁም የምትቀዱበትን አካባቢ በፍራሽ፣ በጨርቃ ጨርቅ ነገሮች እንዲሁም በተለያዩ ነገሮች በመምላት ኢኮ መቀነስ ትችላላችሁ። እንደዛም ሆኖ ግን በተለያዩ ድምጾች ከተቸገራችሁ ያው ሌሊት መነሳት ነው። በዚህ መንገድ አካባቢያችሁን ካዘጋጃችሁ በኋላ ቀጥላችሁ ደግሞ ራሳችሁን አዘጋጁ። ማለቴ በምንም አይነት መንገድ ተጨንቃችሁና ተሸማቃችሁ ሪከርድ አታድርጉ። ሌላው ድምጻችሁ እንዳይቆራረጥ ደግሞ ስክሪፕታችሁን ከፋፍላችሁ ሪከርድ ማድረግ ትችላላችሁ። በዚህ መንገድ ከተዘጋጃችሁ በኋላ ወደ ሪከርዲንግ እንሂድ። እሺ፣ አሁን ሪከርድ ወደምናደርግበት አፕ እንሄዳለን። እኔ የስልኬን ሪከርደር ስለምጠቀም እሱን ከፍታለሁ። ስለዚህ ስክሪፕቴን ከፊት ያስቀምጣለሁ። እናንተም ስክሪፕት ማዘጋጀት ትችላላችሁ። አይ እኔ ስክሪፕት መጻፍ አልችልም የምትሉ ከሆነ ይህንን ቪዲዮ አዘጋጅቼላችኋለሁ፣ ገብታችሁት ሊንኩን ዲስክሪፕሽን ቦክስ ላይ አስቀምጬላችኋለሁ። በዛው ሰብስክራይብ ማድረግ እንዳይረሳ። ወደ ሪከርዲንጋችን ስንመለስ አፓችሁን ከከፈታችሁ በኋላ ድምጻችሁን ከፍ አድርጋችሁ ለመቅረጽ ሞክሩ። ልክ አሁን እኔ እንደማደርገው ማለት ነው። ሰላም፣ እንዴት ናችሁ? በዚህ ቪዲዮ ላይ ጥርት ያለ ድምጽ መቅዳት የምትችሉት እንዴት እንደሆነ እንመለከታለን። ስለዚህ ሰብስክራይብ በማድረግ ቪዲዮውን ይጀምሩ። እስቲ እናዳምጠው። ሰላም፣ እንዴት ናችሁ? በዚህ ቪዲዮ ላይ ጥርት ያለ ድምጽ መቅዳት የምትችሉት እንግዲህ እንዳዳመጣችሁት ጫጫታ አለው፣ ደግሞም ጆሮን ያባረራል። ታዲያ ይህን ጫጫታ እንዴት እናስወግደው? እሺ፣ የምትጠቀሙበትን ወይ ሞባይል ወይም ደግሞ ፒሲ ትከፍቱና ዲቫይሳችሁ ላይ ያለ ማንኛውንም ብሮዘር ትከፍታላችሁ። እኔ ክሮምን ስለምጠቀም እሱን ከፍታለሁ። ከዛ ሰርች በተኑ ላይ adobe-podcast.com ብላችሁ ትጽፋላችሁ። ከዛ እንደዚህ አይነት ዌብሳይት ይመጣላችኋል። ከዛ ሳይን ኢን ታደርጋላችሁ። ሳይን ኢን ካደረጋችሁ በኋላ እንደዚህ አይነት 3 አማራጮች ያመጣላችኋል። ከዛ ጎቱ ኢንሃንስ ስፒች የሚለውን ትከፍቱታላችሁ። ከዛም እዚህ ጋር ፋይላችሁን ያስመርጣችኋል። ከመረጣችሁ በኋላ ትንሽ ትታገሱትና ጥርት ያለ ድምጽ ይሰጣችኋል። ከዛ ዳውንሎድ የሚለውን በመንካት ማውረድ ነው። እስቲ እንስማው። ሰላም፣ እንዴት ናችሁ? በዚህ ቪዲዮ ላይ ጥርት ያለ ድምጽ መቅዳት የምትችሉት እንደምትሰሙት ጥርት ያለ ድምጽ ሰጥቶናል። ስለዚህ በዚህ ቪዲዮ ላይ የተመለከታችሁትን መንገድ ሁላችሁ መጠቀም ትችላላችሁ። ቪዲዮን ከወደዳችሁት ያው እኔንም ማበረታታት ከፈለጋችሁ ሰብስክራይብ፣ ላይክ፣ ሼር ማድረግ እንዳትረሱ። በሌላ ቪዲዮ እስክንገናኝ ባይ ባይ።